ሰላም ጤና ይስጥልኝ። እንደምን አላችሁ የተከበራችሁ ውድ የፍራት ዩቲዩብ ቤተሰቦች። በአዲስ መረጃ ተመልሰን መጥተናል። እስከ ፍጻሜው ከኛ ጋር ይሁኑ። ሰላማዊት ዮሐንስ አዲስ ሙዚቃ አውጥታ ነው ያለችው። ሙዚቃውም ደግሞ በሆፕ ኢንተርቴንመንት ላይ ነው የተለቀቀው። ከባለፈው ሳምንት ጀምሮ ይሄ ሙዚቃ በሆፕ ኢንተርቴንመንት ኮሚኒቲ ላይ በደንብ እያስተዋወቁት ነበረ። እንደውም ይሄ ሙዚቃ የባለፈው ሳምንት ነበር ሊለቀቅ የታሰበው። ነገር ግን ሀገሪቱ ውስጥ አሁን ባለው ችግር ምክንያት ሙዚቃው ሊለቀቅ አልተቻለም። ለአንድ ሳምንት ተራዝሞ አርብ ለታ ተለቆ ነው ያለው። አርብ ማታ በኢትዮጵያ ሙዚቃ ደረጃ እስካሁን ባልታየ ሁኔታ በአንድ ሰዓት ውስጥ እስከ 100,000 አካባቢ ቪው አግኝቶ ነው ያለው። አሁን ይህን ቪዲዮ እስከሰራንበት ሰዓት ደግሞ 1,099,000 አካባቢ ቪው አግኝቶ ነው ያለው። ላይኩም ደግሞ 34K ወይም ደግሞ 34,000 አካባቢ ላይክ፣ እንዲሁም ዲስላይኩ 2,700 አካባቢ። ከላይኩና ዲስላይኩ መረዳት እንደምንችለው ቪዲዮ በጣም እንደተወደደ እና ኮመንቱንም አንዳንድ ቦታ ገብተን ለማየት ሞክረናል። ብዙዎቹ ሙዚቃው ጥሩ እንደሆነ፣ ክሊፕ አሰራሩ ከዚህ ቀደም ከሰራችሁ ቪዲዮ የተሻለ እንደሆነ እና ሙዚቃውን በጣም እንደወደዱላት የተናገሩበት ሁኔታ ነው ያለው። በዚሁም ደግሞ ሙዚቃውን በአሁን ሰዓት ለምን ተለቀቀ? አሁን ሀገሪቱ ያለችበት ችግር ሙዚቃው ለመልቀቅ ለምን አስፈለገ? በዚሁ ስርም ደግሞ የተለያዩ ምላሾች ይሰጣሉ። ለምን እዚህ ሙዚቃ ላይ ብቻ ይህ ሀሳብ ሊነሳ ቻለ? ይህ ሙዚቃ ሳይለቀቅ አርብ ለታ ሆፕ ኢንተርቴንመንት ከ5-6 ሙዚቃ በላይ ለቋል። ለምንድን ነው እዛ ስር አሁን ሀገሪቱ ያለችበት ሁኔታ ያልተባለው? ለምን የእሷ ሙዚቃ ላይ ብቻ ትኩረት ተደረገ ያሉ ሰዎችም አሉ። ስለ ሙዚቃው አስተያየት የቀረውን ለእናንተ እንተውና ዛሬ በማህበራዊ ሚዲያው ላይ ስለ ሰላማዊት ዮሐንስ አንድ እየተንቀሳቀሰ ያለ ፎቶ አለ። ሰላማዊት ዮሐንስ አንደኛ የመኪና አደጋ እንደደረሰባት፣ ሌሎቹ ደግሞ ጥቃት እንደተፈጸመባት አድርጎ በማህበራዊ ሚዲያው ላይ የሆኑ ፎቶዎችን እያንቀሳቀሱ ነበረ። ይሄ መረጃ ምን ያህል እውነት ነው የሚለውን እሷንም በማህበራዊ ሚዲያው ላይ ፈልገናት ነበረ። ነገር ግን በእሷ ስም የተከፈቱ ብዙ ፌስቡክ ገጾች አሉ። በተለይ ደግሞ ይሄ ሙዚቃ አሁን ከተለቀቀ በኋላ ብዙ ፔጆች በእሷ ስም ተከፍቷል። እንደሚታወቀው ታዋቂ ሰው በማህበራዊ ሚዲያ ላይ ንግግር ሲያደርግ በዛን ሰዓት ብዙ ተመሳሳይ ፔጆች ይከፍታሉ። እውነተኛውን ፔጅ ለመለየት በጣም ከባድ ነው የሚሆነው። እኛ በተቻለን አቅም መረጃውን ለማጣራት ሞክረናል። በተለያየ ታዋቂ ሰዎች በኩል ስለ እሷ አጣርተን ያለ ነው። ብዙ ፎቶዎች ለእኛም እየደረሱ ነበረ። ይሄ መረጃ ምን ያህል እውነት ነው አጣሩልን ብሎ ብዙ የቻናላችን ተከታዮች እንዲሁም በፌስቡክ ገጻችን ላይ እኛን የሚከታተሉ ሰዎች መረጃውን እንድናጣራላቸው ልኮልን ነበረ። መረጃውን አጣርተን ለእናንተ ይዘንላችሁ መጥተናል። በማህበራዊ ሚዲያው ላይ እየተንቀሳቀሰ ያለው ወሬ ፍጹም ሀሰተኛ የሆነ መረጃ ነው። እሷ በአሁን ሰዓት በሰላም ሁኔታ ውስጥ ነው ያለችው። የተለቀቀው ግሩፕ ላይ ነው አይደለ? ግሩፕ ላይ ነው። ግሩፕ ላይ ያሉትን ፎቶዎች ዝም ብለን ዞር ዞር ብለን ስንመለከት የማይሆኑ ፎቶዎች ነው በዚህ ግሩፕ ላይ የሚለቀቁት። የማይሆኑ ነገሮች ይለቀቅና ላይክ እና ሼር ለማግኘት የሚደረግ ነገር ነው። እንደውም ኢየሱስንና ሴጣንን ጎን ለጎን አስቀምጠው ኢየሱስ እንደተናገረ ነገር አድርገው ላይክ አድርጉልኝ፣ ላይክ ካላደረጋችሁ ልጆች አላላችሁም ያስብሉታል። አንዱ ኢየሱስን በጣም የሚያሳዝን ሁኔታ ነው። ኢየሱስንና ሴጣንን ማወዳደር ራሱ ጎን ለጎን ማድረጋቸው ራሱ። ሁለተኛው ደግሞ የሴጣኑን አይ አያደርጉልም ሳያደርጉ ነው የሚያልፉት ብሎ ሴጣኑን ይናገራል፣ ያናግሩታል። በዚህ መሀል ብዙ ሰው ላይክ ያደርጋል የሴጣን ልጅ ላለመባል። እንግዲህ አስበው እነሱ ይሄን ያህል የላይክ ችግር እንዳለባቸው እና ህዝቡም ደግሞ በዚህ ነገር መሸወድ እንደሚችል በዚህ ፎቶ መሸወድ እንደሚችል ስላመኑበት እንደዚህ ነገር ይሰራሉ። በጣም የሚገርም ነገር እኮ ነው። ላይክ ምን ትጠቀማለህ? በማህበራዊ ሚዲያ ላይ የምታገኛቸው ላይኮች ወይ ክፍያ አታገኝበት ወይ የተለየ ጥቅም ምን ታገኝበታለህ? ጊዜያዊ ደስታ ልታገኝበት ትችላለህ። ብዙ ላይክ ስላገኘህ ብዙ ሰው አየልኝ ብለህ ጊዜያዊ ደስታ ልታገኝ ትችላለህ። ነገር ግን በእንደዚህ አይነት ነገሮች ምን ያህል ትደሰታለህ? የአንድ ሰው ጉዳት አንተን ምን ያህል ነው የሚያስደስተህ? አሁን ከተለያዩ ውጭ ሀገራት ላይ አምጥቶ ኢትዮጵያ ውስጥ እንደተደረገ አድርጎ እየለጠፉ ላይክ የሚሰበስቡ አሉ፣ ኮመንት የሚሰበስቡ አሉ። እጆ የተቆረጠን እግሩን የተቆረጠ ሰው አምጥቶ ጸልዩለት የሚሉ ሰዎች አሉ። ይህ አሁን ምን ጥቅም አለ? ለሰውየው አስቡ አይደለም። ለሰውየው ቢያስቡለት ኖሮ ሌላ ነገር ወይ ራሳቸው ፖስት ላይ ራኮ ሊያደርጉ ይችላል። ግን ያንን ሰውዬ ራሱ ያን ሰውዬ ፖስት ያደረገውን ሰውዬ ሄደክ ከዚህ ቀደም የለቀቀውን ፎቶዎች ስታያቸው ሌላ ነገር ማይሆኑ ልክ እንደዚህ አይነት
ሐሰተኛ ወሬዎችም ይለቀ አይነት ሰው ነው። እንደዚህ አይነት ለእንተ ነጸልዩለት ባካቹ እንደዚህ አርጉት የሚሉ ፎቶዎችም ያረጉት በጣም ስቅጥጥ የሚሉ ፎቶዎች እና አንዳንዴ እንደውም ፌስቡክ እንዲተፈቀደላቸው ላልውኩ ፌስቡክ እንደዚህ አይነት ፎቶዎችን ሲያይ ወይንም እዛ ላይ ሲደረጉ ይከለክላቸዋል ይደብቃቸዋል። እነዚህ ሰዎች ግን ደም ያረገብ ያለበት ሰው ምናምን እዛ ላይ ሲያረጉ ፌስቡክ ራሱ እንዲተፈቀደላቸው ላልው እንደዚህ አይነት ሰዎች ያሰቱ ወሬዎችን ይያወሩ ላይኩን ሼሩን ፈልገው ነው። እንደዚህ አይነት ጉዳት ምን ያረግላል አንተ የሰው ጉዳት ምን ያረግላል? ግዚያዊ ደስታ ለታገኝበት ይችላል ወይ ከዛ ሰው ጥላቻ ሊኖር ይችላል። ነገር ግን ጥላቻን እንኳን አንተ በግል መንገድ የሱን ጥላቻ ልትነግረው ትችላለህ እንደምጠላው ልትገልጽ ትችላለህ። እንደዚህ ግን ማህበራዊ ሚዲያ ላይ ብዙዎቹ ያን ሰው እንደጠሉ አድርገ ስትለቀው ምን አይነት ጥቅም ነው የምታገኘው? የላይክ ውስጥ ጥቅም ምን አይነት ነገር ነው? በዚያው አጋጣሚ እንደውም አንድ ፌስቡክ አዲስ የሚያመጣው ህግ አለ በጣም ደስ የሚል ማለት ነው። በሁሉም ሀገራት ላይ መርቀቅ አለበት። አሁን በተለያዩ አውሮፓ ሀገራት ውስጥ በሙከራ ደረጃ ጀምሮት ነው ያለው። ላይኩን አያሳይም ለባለቤቱ የሚያገኘው ላይክ ማለት ነው። ምክንያቱም አሁን በሳይኮሎጂ ደረጃ ማለት ነው ብዙ ሰዎች እየተጎዱ ስላለ በማህበራዊ ሚዲያው ዘርፉ ላይ ማለት ነው የሚለቁት ፖስት ላይ ላይክ ለመሰብሰብ ስለሚሄዱ ላይክ በሚያጡበት ሰዓት የሳይኮሎጂ ጉዳት ስለሚደርስባቸው ተብሎ ከጓደኞቻቸው አንሰው ሲገኙ ለምሳሌ እናንተ አንድ አይነት ፎቶ ብለቅ ከዛም በኋላ ያንን ፎቶ እዛው ላይ በአንድ ሰዓት እንኳን ብለቅ አንተ ብዙ ላይክ ብታገኝ እኔ ትንሽ ላይክ ባገኝ ያለውን የሳይኮሎጂ ችግር እነሱ ተረድተውታል። ሁለታችንም አንድ አይነት ለቀን ግን እንደዚህ ያጣ የሚያደርሰውን የሳይኮሎጂ ችግር ስላዩት እነሱ ያንን ነገር ነው እንዳይመለከቱት ብሎ ይቀየሩት። አዎ ወደኛ ሀገርም ማምጥቶ ስራ ላይ ቢውልና ያው ይውላልም። አሁን ለሙከራ ደረጃ ነው በተለያዩ አውሮፓ ሀገራት ላይ በሙከራ ደረጃ ተጀምሮ ነው ያለው። ወደኛ ሀገር እንደውም በጣም ማለት ነው እኛ ሀገር ላይ መደረግ አለበት። አሁን እኛ የማህበራዊ ሚዲያውን አጠቃቀም አልገባንም ማለት ይችላሉ። አውሮፓ ሀገራት ላይ ለብዙ ነገር ነው የሚጠቀሙበት። እኛ እርስ በርስ እየተጠፋፋንበት እርስ በርስ የራሳችንን ጥላቻ እያራመንበት ነው ያለ ነው። ሌላው ሀገር እኮ ገንዘብ እያገኘበት ነው። ቪዲዮዎችን እየለቀቀ ጥሩ ነገሮችን እየለቀቀ ማስታወቂያ እየሰራበት ብዙ ገቢዎችን እያገኘበት ነው። እኛ ግን ገቢው ይቅርብን ሰላም ራሱ አናገኝበትም። ገቢው ቀርቶ ሰላም ብናገኝበት መልካም ነገር ነው። ብዙ ሁከቶች የሚፈጠሩት በሀገሪቱ ውስጥ በማህበራዊ ሚዲያ የተነሳ ነው። ከ100% 99% ማለት እችላለሁ። አሁን ሀገሪቱ ውስጥ ላይ እየታየ ያለው ችግር በፌስቡክ ነው፣ በማህበራዊ ሚዲያው ነው። ይህንንም ደግሞ ፌስቡክ ብዙ ጊዜ ሪፖርት ያደርጉለታል። የሀገር ሰላም የሚያሳስበው የወገኑ ሰላም የሚያሳስበው እንደዚህ አይነት ነገሮች ሲለቀቁ ሪፖርት ያደርጋሉ። ነገር ግን ፌስቡክ በሀገራችን ላይ አሁን ባለበት ሁኔታ የእንግሊዝኛ ትራንስሌሽኑም ጎግሉም ሙሉ በሙሉ ይዞ ስላሌለ እኛ የምንጽፍላቸው ነገሮች ብዙ ጊዜ ተቀባይነት አያገኝም፣ ላይገባቸው ይችላል። አሁን ግን በፌስቡክ ውስጥ ድርሻ ያላቸው ሰዎች በኢትዮጵያ ውስጥ እየመጡ ነው ያሉት። ለምሳሌ እንደነ ጋዜጠኛ ኤልያስ መሰረት በፌስቡክ ውስጥ አባል ሆኖ ነው ያሉት። እንደነዚህ አይነት ሰዎች ደግሞ የሆነን ነገር ለማሳገድ አሁን ጥሩ ነገር እየሰሩ ነው ያሉት። እንደውም እነሱ ወደ ፌስቡክ ከተቀላቀሉ በኋላ ማህበራዊ ሚዲያ ላይ ሐሰተኛ ነገር የሚለቁ ሰዎች ብዙዎቹ ፔጃቸው ተዘግቶባቸው ነው ያለው። ለምሳሌ ከቅርቡ አቡሽ ዘለቀ እንዲሁም ሜሮን ጌትነት ገጽ ወደ 260 ሺህ አካባቢ ላይክ ያለው ገጽ ከፌስቡክ ተወግዶ ነው ያለው። እንደዚህ አይነት ነገር ሊበረታታ ይገባል። ሐሰተኛ መረጃዎችም በማህበረሰቡ ውስጥ የሚለቁ ሰዎች መታገድም አለባቸው። ሌላው ነገር ደግሞ እኛ ራሳችን ተመልካቹ ታዳሚው መረጃን በደንብ መመልከት አለብን። ሼር ማድረግና ላይክ ማድረግ ቀላል ነው። ከዛ በኋላ የሚመጣው ነገር ነው ችግር እየሆነ ያለው። በአንዴ ላይክ አድርገ ወይም ደግሞ ሼር አድርገ ትሄዳለህ፣ ብዙ ሺህ ሰዎች ጋር ይደርሳል። አንተ ላይክ ባረከው እና ሼር ባረከው ነገር ደግሞ የብዙ ሰው ህይወት ሲጠፋ እንመለከታለን፣ ንብረት ሲወድም እንመለከታለን። አሁን ላይ በሀገራችን ላይ በጣም በከፋ ሁኔታ ማህበራዊ ሚዲያ እያሳሰበን ያለው እያሰጋንን ያለው የሀገር ሰላም የሚያሳስበው ይዘጋልን፣ ማህበራዊ ሚዲያው ይዘጋልን፣ ፌስቡክ ይላል። ይሄ አማራጭ እርምጃ ነው ብዬ አልወስደውም። ማህበራዊ ሚዲያ አንተ በስነስርዓት ከተጠቀምከው ለመልካም ነገር ትጠቀማለህ። ነገር ግን ይሄ ይዘጋና ከማህበራዊ ሚዲያ እንጥፋ ሳይሆን መልካም ነገር እንድንሰራ መገፋፋት፣ ይሄ መጥፎን ነገር የሚለቀውን ማስወገድ። አንተ እኮ ስታበረታታው ነው ነገም ሌላ ነገር ይዞ ለሚመጣው። አንተ ሼር ስታደርግለት ነገም ሐሰተኛ መረጃውን ይዞ ይመጣላል። አንተ ግን ከማህበራዊ ሚዲያው ላይ እንዲወገድ እንደዚህ አይነት ሐሰተኛ መረጃዎችን ሪፖርት እያደረግ ከስሩ እያስወገድክ ከሄድክ ማህበራዊ ሚዲያው እንደ ሌሎች ሀገራት ማንጠቀምበት ሁኔታም የለም። እኔ የሚገርመኝ ነገር ማለት ነው እንዲሁም ዛሬ ያጋጠመኝ ነገር ነው። እዚሁ አካባቢ የምኖርበት ከተማ አካባቢ ከውጭ ያለው ሰው የምኖርበትን አካባቢ ስም ጠቅሶ እዛ አካባቢ ያሉት ወጣት
ጥቃቶች እንደዚህ ይሆኑ ነው እንደውም ከተማይቱ በጥይት ችግር ተፈጥሯል በጥይት እንደዚህ ይወረጃል ብዙ ሰው ሞታል ምናምን ብሎ ፖስት አደረገ ሰው ነው ሼር አድርጎ ይላከልኝ ከሰንሳየው እነት ነው ብለው ነው ጠይቆኝ እኔ እነት ነው ወይ ሲሉኝ እኔ ስለማን ነው ጻፉት ስለኔ ከተማ እኔ ስላለሁበት ከተማ አካባቢ ነው ጻፉት ወይስ ስለሌላ ከተማ ነው ጻፉት ሌላ ከተማ አለ ወይ ብዬ ነው እንዳስብ ያደረገኝ ከዛም በኋላም ዝም ብዬ ያንን ሰው የለቀቀውን ነገር ዝም ብዬ ሳየው ከዚህ ቀደምም ይለቃቸው ነገሮች ልክ እንደዚህ አይነት የተመሳሰሉ ነገሮች ናቸው አስተቶኛ ነገሮች ናቸውና አሁን እኮ እጃችንም ለመደብን ይመስለኛል መልካሙን ነገር ወደ ሰው ከመውሰድ መጥፎን ነገር ክፉን ነገር ወደ ሰው መሰድ ነው የሚመጣብን ማለት ነው ለሀገር የሚያስብ ሀገሩን የሚወድ ለሀገሩ የሚቆረቆር እንግዲህ እንደዚህ አይነት መረጃዎችን ሼር ካለማድረግ ከእንደዚህ አይነት ነገር በመቆጠብ ሀገሩን ሰላም መጠበቅ ይችላል ይሄ መልእክታችን ነው ለዛሬ ይዘንላችሁ የመጣነው መረጃ ይሄን ይመስል ነበር በሌላ መረጃ ተመልሰን እስከነገናኝ ባላችሁበት ሰላም ጤና ፍቅር ይብዛላችሁ መልካም ጊዜ